በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የነቢያት የሐዋርያት አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔዓለም መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም ምስጋና ላንተ ይሁን፣ ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት የከበራችሁ የሥላሴ ክብራቸው የፈቃዳቸው የትእዛዛቸው አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን እናቶቻችን ነቢያት ሐዋርያት ሰማዕታት ቅዱሳን ሁሉ ስማችሁ ይክበር ይመስገን። አሜን። የእግዚአብሔርም የድንግልም ቤተሰቦች የኢትዮጵያ ለምራም ቤተሰቦች የእግዚአብሔርም የድንግልም የስስት ልጆች እንደምን ሰነበታችሁ? ሁላችንም ከዚህ ሰዓት ደርሰናል። የእናታችንን እርገቷን በማሰብ የጾምነውን ጾም ጸሎት በርግጥም መልስ አግኝተንበት ተባርከንበት ተጸናንተንበት አሳልፈናል። እግዚአብሔር ይመስገን። ወገኖቼ እግዚአብሔርም የድንግልም ቤተሰቦች ዛሬ የምንማረው ትምህርት የሉቃስ ወንጌልን ሲሆን በቅድሚያ ግን እንዶትሮ ለመግቢያ ህል የወቅቱን ኔታ እናነሳ ነበር። አሁን ግን ደሱ ሳይሆን ማሳሰቢያ ለሁሉም የአዳም ዘር ለመግለጽ አስበናል። ትምህርቱ ሁላችሁም እንደምታውቁት አሁንም ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ የሚሰጥ ሲሆን ማሳሰቢያው ግን ለሁሉም ይህንን በአጋጣሚውም ሆነ አስበውበት ለሚሰሙ ለሚያደምጡት ለወደዱ የተሰነዘረ ምክር አዘል ማሳሰቢያ ነው። ወገኖቼ ምናልባት በልባችሁም በአንደበታችሁም ይህ ማሳሰቢያ ለምን አስፈለገ ለማይሰማ ምን ይጠቅማል? አንዴ ተዘግቷል ትሉ ይሆናል። አሁን እውነት ነው፣ አይሰማም። ትውልዱ በራሱ ዕውቀት ማስተዋል የሚደገፍ በዲያብሎስ ዘርፈ ብዙ የረጅም ዘመን የጥፋት ትምህርት የተወሰደ በልቡ ትቢት የሞላ አንደበቱን እያሳተ የሚያስትን ምላስ ዲያብሎስ የቸረው ስለሆነ አይሰማም።
እንዲያውም ትችቱ፣ ስድቡ፣ ነቀፋው እጅግ የበዛ ከአባቱ ከዲያብሎስ የበለጠ ውሸትን የለበሰ በመሆኑ ብንገረምም ሥራችን መንገር ነውና መጪውም ጥፋት እጅግ የበረታ ዘግናኝም ሊሰሙትና ሊያዩት ቀርቶ ሊያስቡት እንኳ የሚከብድ ታላቅ ቁጣ በሁሉም የአዳም ዘር ደጅ ስለደረሰ አላስችል ብሎን እንዲያው አንድም ነፍስ ድንገት ብትተርፍ ንስሐ እንኳ ብትገባ ብለን በማሰብ እንጂ ስለሚመጣው ጥፋት የተረዳነው ደግሞ እጅግ ስለሚያስጨንቅ ለአንዴም እንኳ ብናሳስብ ብለን አስበን ይህን ልንናገር የወደድ ነው። ለአንዴ ልንናገር የወደድ ነው። ይስሙም አይስሙም ለእኛ የህሊና እረፍት ይሰጠናል። በመጀመሪያ እኛን እንደ ጠላት የቆጠሩን ሁሉ ለምን ስለ እኛ ሳቱ ብለን ስንገምትም ስንረዳም እውነትን መግለጽ ስለ እውነት መመስከር በዚህ ዘመን የሚያስቀጣ፣ የሚያስከስስ፣ የሚያሳስር፣ የሚያስደበድብ አልፎም የሚያስገድል ነውና ከእውነት ጋር የተጋጩ ሁሉ በሥጋቸው ሐሳብና ምኞት የተዋጡ በዚህ ዓለም የሥጋ ኑሮና ስኬት የዘላለም ሕይወት የጨበጡ ያህል የሚያስቡ ስለ ሆኑ እውነትን እነሱ ከወደዱት ውጪ ተገልጾ እንዲነገርም ስለማይፈልጉ አምርረው ይጠሉናል። መጠላት፣ መነቀፍ፣ መሰደብ፣ መተቸት፣ መሰደድ፣ መገረፍ፣ መታሰር፣ መገደል ሁሉም እውነትን ለሚመሰክር ሰው ሁሉ የሚገጥመው የዘወትር ዕጣው እንደሆነ ማንም የሚረዳው ሐቅ ነው። ለአዳም ዘር ሁሉ ከአብርሃሙ ሥላሴ ዘንድ የመጣውን ተግሣጽ፣ ወቀሳ፣ ምክር አልፎም ፍርድና አፈጻጸሙን ሁሉ ለ17 ዓመታት ለሁሉም የአዳም ዘር አደርሰናል። 17 ዓመቱ እንደውም አልቆ ወደ 18ቱ እየተሸጋገረ ነው። ስህተቱንም ገልጸናል፣ አሳውቀናል። ከእግዚአብሔር እንደተረዳ ነው ሁሉ በዚህ ጊዜ ሁሉ መክረናል፣ ገሰጸናል፣ ወቅሰናል፣ አስጠንቅቀናል። ፍርድና አፈጻጸሙንም ገልጸናል። ለንስሐም ሁሉንም የአዳም ዘር ጠርተናል። ወደ ፈጣሪ ጉያ እንዲሰበሰብ በጥብቅ ያለ መታከት ጮኸናል። አልሰሙንም፣ አላደመጡንም። እንግዳ ነገር መስሎ ታይቷቸዋል። እኛንም ከመንቀፍና ከመተቸት ከማሾፍና ከማፌዝ የዘለለ ሌላ ትርጉም ሳይሰጡም ቀርተዋል። ዛሬ መልእክታቱ ላይ እንደሰፈረው እንደተገለጸው ነገሮች ሁሉ በየደረጃውና በየጊዜው እየተፈጸሙ ይገኛሉ። ከቀላሉ ጥፋት ወደ ታላቁ ጥፋትና ውድመት እየገሰገሱ ያለ ከልካይ ሁሉንም እያካተቱት እያየን ነው። ዓለም በጦርነት፣ በረሃብ፣ በበሽታ፣ በተፈጥሮ አደጋ በብርቱ እየተመታች ብዙዎችም ለንስሐ ሳይበቁ እያለቁ ይገኛል። የሌላውን ዓለም ትተን በእኛው አገር በቅድስት አገራችን ያለውን ጥፋት ከጊዜ ወደ ጊዜ እየከበደ እየበረታ መሄዱን እያየን እየሰማን ነው። በተለይ ቤተ ክርስቲያናችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን አይነት ውድቀት ውስጥ እንደደረሰች ሁሉም የሚያየው ሆኗል። በዚህ ሁሉ ጉዟችን የመከርነውን በቅንነት ተቀብሎ ከመጠቀም ይልቅ እኛም በጠላትነት ፈርጀው ዛሬም ወደ ራሳቸው ጥፋት
ተመልክተው ለንስሐ ልባቸውን ከማቅናት ይልቅ ልክ እንደ ጸሐፍት ፈሪሳውያን በትዕቢት ተሞልተው ሐሰትን ለብሰው ለክፉ ሥራቸው መሸፈኛን በምንፍቅና እየከሰሱ እንደ ፈሪሳውያን ዘመን ሊቀ ካህናቱ የምኵራብ አለቆች ሕዝቡን ሕግህ ተጣሰ፣ ተደፈረ እያሉ በማነሳሳት የአመፃቸው ተባባሪ አድርገው እስከ መጨረሻው ድረስ ጌታን ሰቅለው እስከ ገደሉ ድረስ በጥፋታቸው ጸንተው ቆመው ሳይጸጸቱ ዘልቀዋል። የዘመኑም ጸሐፍት ፈሪሳውያን ይህንን ነው ዛሬ እያደረጉ ያሉት። ጌታም ወደ ክብሩ ካረገ በኋላ ያንኑ የአመፅ ሥራቸውን በሐዋርያትም ላይ በመፈጸም ዘልቀውበት እስካሁንም እስከዚች እስከ 2014 ዓመተ ምሕረት ድረስ እስራኤላውያን ከጠፉበት አቋም አልተመለሱ። የእነሱ መንፈስ የሚነዳቸው የእኛዎቹ ደግሞ ይህንኑ ወርሰው እግዚአብሔር በእኛ በደካሞቹ ባሮቹ የገለጸውን እውነት ለመሸፈንና በንስሐ እንዳይመለስ ለማገድ ከማንም በላይ በቤተ ክርስቲያናችን የመሸጉ የዘመኑ ጸሐፍት ፈሪሳውያን ራሳቸው መናፍቃን፣ ጳጳሳት፣ ቆሞሳት፣ ካህናት፣ ዲያቆናት፣ መምህራን፣ የየደብሩ አለቆች፣ ሰባኪዎች በአንድ ሐሳብ ተስማምተው ዘምተውብናል። ዛሬ በሰሜኑ ክፍል ብዙ አባሎቻችንን፣ ቤተሰቦቻችንን፣ የኢትዮጵያ ዓለም ብርሃን ቤተሰቦችን ከሚጠጡ ጽዋ ላይ ሁሉ እያወኩ የአባቶችን ሕግ አክብረው አባቶች ያስቀመጡትን ሕግና ሥርዓት ጠብቀው የሚጓዙትን ወገኖቻችንን ለምን ጽዋ ትጠጣላችሁ? እናንተ የተለየ እምነት ተከታዮች ናችሁ፣ የመሳሰለውን የሐሰት ወንጀል ለጥፈውባቸው አስረዋቸዋል፣ አንገላተዋቸዋል፣ ደብድበዋቸዋል፣ አሳደዋቸዋል። የተለየ እምነት የያዙ ይመስል የራሳቸውን ወንጀል ለመሸፈን ቤተ ክርስቲያንን የፖለቲካ መሣሪያ ያደረጉት ራሳቸው ሆነው ሳለ ጥፋቱ ሁሉ በቤተ ክርስቲያን የዘለቀው ሁሉ በራሳቸው እየተከናወነ እያለ ለምን እውነት ተገለጸ? ለምን ሰውስ ወደ ንስሐ ይመለሳል? ለምን የአባቶቹን ሕግ እውነተኛይቱን ሕግ ለምን ያቀናል ያጸናል ብለው በመቃወም በግልጽ የራሳቸውን ስም ለእኛ ቤተሰቦች ሰጥተው እስካሁን ድረስ በጥፋታቸው ሳይጸጸቱ ቀጥለዋል። እግዚአብሔርም ደግሞ በሰሜኑ ክፍል ላይ ምን እየደረገ እንዳለ ሁላችሁም የምታዩት እውነት ነው። ምን ያህል ጥፋት እንደነገሰ፣ ምን ያህል ብርቱ የሆነ ቁጣም እንዳለ፣ ረሃቡን፣ ጦርነቱን፣ በሽታውን ሁሉ የምታዩት ነው። ሰላምም በፍጹም የለም። ሕዝቡ ሰላም ይመኛል። ሰላም እንደዚሁ ዝም ብሎ አይመጣም። ጦርነቱ እንዲወገድለት ይሻል፣ እንደዚሁ አይወገድም። ረሃቡ እንዲወገድለት ይሻል፣ በሽታውም እንዲወገድለት ይሻል። ልጆቹን ቀየውን ሁሉ በሰላም ማሳደር መዋል ይፈልጋል። ይህ ሁሉ እግዚአብሔርን አምኖ በፈቃዱና በሐሳቡ ተጉዞ የሚገኝ ጸጋ እንጂ በራስ ጉልበት የሚገኝ ነገር አይደለም። ለስም የጨበጡትን እምነት ዝም ብሎ በልማድ ብቻ ተሸክሞ መሄድ አይደለም። የት ነው ያለሁት? ምን አጥፍቻለሁ? ምን በድያለሁ? እግዚአብሔር ለምን ተቆጣ? ለምን የሁሉ ጦርነት፣ ረሃብ፣ የሁሉ ሰላም ማጣት፣ የሁሉ ፍጅት ለምን ነገሰ ብሎ ሰው አይጠይቅም እንዴ? ህሊና አላቸው አይደለም እንዴ? ሰው እንዴት በሆዱ ብቻ ያስባል? ለነፍሱ እንዴት አይጨነቅም? ትላንትና የነበረውን የአባቶችን ሰላም፣ የአባቶችን ደስታ፣ እውነታቸውን፣ ያስተማሩትን እውነት፣ የነበሩበትን ሕይወት በአንድ ሐሳብ በአንድ መንፈስ ሆነው እምነታቸውን አጽንተው
ስንቱን ጣላት የመከቱ ጀግኖች በነበሩበት ዘመን የነበረውን ህይወት ወደኋላ አይም እንዴ? አይሰማም? አዳምጥም? አይጠይቅም? ከሽማግሌዎች ከአባቶቹ አይጠይቅም? የግድ በቤተ ክርስቲያን ውስጥ የበቀሉ ብቻ ይናገሩት ነው? እግዚአብሔር በፈለገው ሰው መናገር አይችልም? መብቱ ነው። እግዚአብሔር ስልጣኑ ነው። በራሱ ገንዘብ የሚያዘው አለ እንዴ? ባሻው ቃ መናገር ይችላል። እኛ ደካሞች ስለሆንን በእኛ ስለተነገረ ነው ሐሰት የሚሆነው? ከአባ በለበሱ ብቻ አባት ብላችሁ በተጣበቃችሁባቸው ሰዎች ብቻ መምህራን፣ የደብረ አለቆች፣ ጳጳሳት፣ ካህናት እነሱ ብቻ ይናገሩ። እነሱ ብቻ የተነፈሷት ናት ትክክል። አይመዘን፣ አይፈተሽ፣ በቃሉ አይታይ፣ እግዚአብሔር አይጠየቅ። በዚህ ካንተ ነው ወይ ይህ ትምህርት? እኒህ አባቶች የሚሰነዝሩት ትምህርት ካንተ ነው ወይ? እውነት ነው ወይ? እኛስ በትክክል የት ነን ብሎ ሰው በአእምሮ አያገናዝብም፣ አይመረምርም፣ አያስተውልም፣ እግዚአብሔርን አይጠይቅም። በእነሱ ብቻ ነው የምናገረው፣ በሌላ ሰው አንዳች ቃል አልተነፍስም ብሎ እግዚአብሔር ቃሉ ላይ አስቀምጧል አይልም? እግዚአብሔር በዚህም በዚያም ይናገራል፣ ሰው ግን አያስተውለውም የሚል ቃል ነው የሰፈረው። ወገኖች፣ እግዚአብሔር እያንዳንዱን ልጆቹን ሁሉ ይናገራል፣ ይመክራል፣ ይገስጻል፣ ያስተምራል። ምንም ድንበር የለውም እግዚአብሔር ለመናገር፣ ለመምከር፣ ለመገሰጽ፣ ወደ እውነቱ ለመመለስ ምንም የሚያግደው ድንበር የለም። ማንኛውንም ድንጋውንም አስነስቶ ያናግራል እግዚአብሔር። በላም ባለራዩ በላም አዋቂው በላም ሲስት ለገንዘብ ሲያድር ለገንዘብ ብሎ እውነትን ሊለውጥ የእስራኤላውያንን ሕዝብ እስራኤልን ለመውርገም ሲወጣ አልሰማ ቢለው እግዚአብሔርን አልሰማ ቢል እግዚአብሔር ከሚነዳት አህያ አንደበት ከፍቶ ሂጂ እያለ ዕቃ ጭኖባት የምታገለግለውን አህያ አንደበት ከፍቶ እግዚአብሔር እብደቱን አላገደውም? እግዚአብሔር መናገሪያው መንገዱ ሁሉ ማን ነው የሚከለክለው? እዚህ ጋር ነህ እዚህ ብቻ ተናገር የሚለው የለም። ስለዚህ እምንሰማውን ሁሉ ማስተዋልና መመርመር፣ የት ነው ያለነው ብለን መረዳት የእኛ ፋንታ ነው። እግዚአብሔር የአእምሮ ድሃ አላደረገንም። የሚያስተውል የሚያገናዝብ የሚመዝን አእምሮ ለሁላችንም ሰጥቷል። መጠቀም በዛ አእምሮ የእኛ ፋንታ ነው። ይህን ከማድረግ ይልቅ ዛሬ እግዚአብሔር የገለጸውን እውነት ተረድቶ ከመጓዝ ይልቅ ወደ እውነቱም ከመሄድ ይልቅ ያንንም እውነት ጨብጦ ለንስሐ በቅቶ ከእግዚአብሔር ጉያ ከመሰብሰብ ይልቅ እኛ መልእክት አድራሾቹን እኛ እውነትን የተረዳነውን እግዚአብሔር የመከረንን ምክር ያጸናነውን ከማሳደድ ከመውቀስና የሐሰት ክስ እንደ ጸሐፍት ፈሪሳውያን ከመስጠት ይልቅ ለራሳቸው ንስሐ መግባት ይገባቸው ነበር። ይህን ንቀው በትዕቢት ተሞልተው ይህንን ያህል ዓመት ሲነገር አልሰማ ብለው ይኸው መከራ በላያቸው ላይ የመጣ ነው። እውን ቤተ ክርስቲያን አሁን በነበረችበት በጥንት ጥንካሬዋና አቋሟ ላይ ናት? እውን ቤተ ክርስቲያን አሁን ምዕመኖቿን የምትባርክ የምትቀድስ ወደ እግዚአብሔር ቀርባ ድምጿ የሚሰማ ናት? እውን በቤተ ክርስቲያን የሚደረገው ሁሉ ክንዋኔ፣ ሥርዓተ ጸሎቱ፣ ቅዳሴው፣ ኪዳኑ፣ ሰዓታቱ እነዚህ ሁሉ በእርግጥ ያርጋሉ? ይሰማል በእግዚአብሔር ዘንድ ይሄ ሁሉ? መልስ አለው? አትጠይቁም እንዴ? መቼ አልሰማችሁም አለ እግዚአብሔር? እልፍኝን ዘግተ ጸልይ ጠይቀኛል አለም እንዴ? ጾምና እኔ ወደ እኔ ራስን በሰው ፊት ሳይሆን ለእኔ ብለህ ጾም ጸልይና ጠይቀኝ አላለም እንዴ? ወደ እኔ ጩህ እኔ መልሳለሁ አይደለም እንዴ ያለው በትንቢተ ኤርምያስ ላይ?
ለምን አትጮህም? ያንዳንድ ለነፍስ ስትል ዛሬ ራሱ ሰዓቱ ይወረደባችሁ። ጦርነት በላያችሁ ላይ እየፈላ ረሃብ እየፈሰሰ በሽታ እየነገሰ ሰላም ፍጹም ነቅላ ከድንኳናችሁ ከጠፋች በኋላ እንኳን አደነግጡ። ዛሬም ሄዳችሁ ምትገተሩት ምትሰበሰቡት የት ነው? ያው ሲያጠፋችሁ ወደ ኖረው ሰባኪ መምህር ነይ ባይ በቃ እሱ ጋር ነው ሮጣችሁ ምትሄዱት። አሁን በእግዚአብሔር ፋንታ አምላካችሁ ማን ነው? ይሄው ሰው ነው። ይህ ጧት ማታ ጉባኤ እያላችሁ ተሰብስባችሁ እልል እያላችሁ ሻማ እያበራችሁ ሆ እያላችሁ ምትሉት ሰው ያቆሙ የሚናገረው ክፉ የእግዚአብሔር ጠላት ማለት ያ ሰው ነው። ከመንገድ ያስወጣ ህዝብ እንግዲህ ምን ይደረግ? ያ እውነቱን ነግረናል። እውነትን አልሰማ ብላችኋል፣ ፍርዱን ትቀበሉታላችሁ። ስለምን እኛን ጠሉን? ፍርዳቸውን ስለገለጽን ነው። እምነቱ ሳይኖራቸው ስለ እምነት በማውራታቸው የእምነት ጠበቃም መስለው መታየታቸው በግብር ግን ራሳቸው መናፍቃን መሆናቸውን ለመሸፈን እኛን በምንም መንገድ ሊያስረዱበት ሊያረጋግጡበት በማይችሉት የሐሰት ወንጀላቸው መናፍቅ ብለው ጠርተውናል። እኛን መናፍቅ ብለው ጠርተውናል። ወደ አባቶቻችን ሕግ እንመለስ ባልን የእግዚአብሔርን እውነት ስለገለጽን መናፍቅ አዲስ እምነት አመጡ። እኛ መልእክት አደረስን፣ እውነትን አስረዳን እንጂ የምን ድርጅት አቆምን? አዲስስ እምነት ምኑ ጋ ነው? ተዋህዶን እኮ ነው ያጸና ነው። እየመሰከርን እኮ ያለ ነው የአባቶቻችንን እውነት እኮ ነው። ድንበሩ ተጣሰ እኮ ነው የምንለው። ምንፍቅናን ራሳችሁ በቤተ ክርስቲያን ተከላችሁ፣ የካቶሊክ ተባባሪ ሆናችሁ እኮ ነው እያልን ያለ ነው። ይህም ብቻ አይደለም፣ ከእነሱ ጋር አብሮ ተባብሮ የዘመተው ምዕመኑም ጭምር ነው። አሁን ወንጀለኛ በዚህ ዘመን በዚህ ሰዓት የሚቀጣውም በዚህ ነው፣ አብሮም የሚጠረገው በዚህ ነው። በየበዓላቱ እየተገኘ በየመድረኩ ኢትዮጵያ ለም ብርሃን መናፍቅ ናቸው ሲሉት አብሮ እሱም አዎ መናፍቅ ናቸው ሲረግሙን የሚውሉ እንደ ቦይ ውሃ የሚነዱ ምዕመናንም ናቸው። በእውነት የሚጓዝ እውነትን ጨብጠው የተዋህዶ እምነትን በተግባር አንግሰው ቢሆን ኖሮ ለመሆኑ እነዚህ የሚወነጀሉ የኢትዮጵያ ዓለም ብርሃን ቤተሰቦች መናፍቅ የተባሉት የሚያስተላልፉት መልእክት ምንድን ነው የሚለው? አለቆቻችን መናፍቅ ናቸው ይሏችኋል። እስቲ ምንድን ነው የሚለውና እናድምጠውና እንለየው አይልም ሰው? የተላለፈው መልእክት ምን ይላል ብለው አንብበው ሰምተው አመዛዝ ነው ቢወቅሱ ባማረባቸው ነበር ራሱ ምዕመኑ። ነገር ግን አባት መምህር በሚሉት ልክፍት የወደቁ በእግዚአብሔር ፈንታ እነዚሁኑ የሐሰት መምህራንን እንደ አምላክ ስለቆጠሩ በነዷቸው ተነድተው ጠፍተዋል። በእግዚአብሔር ላይ በፍጹም ልብ በፍጹም ሐሳብ ጸንተ ታምነህበት ካልቆምክ፣ እናትህን ድንግልህን ታምነ ጸንተ ካልቆምክ፣ ተዋህዶን በትክክለኛ በአባቶች ጋጸንተ ካልቆምክ ዋጋም የለህም፣ ጠፍታል። አሁንም በመጣው ጥፋት ትወሰዳለህ፣ ፍርድህንም ትቀበላለህ። እኛ ኢትዮጵያ ዓለም ብርሃን ቤተሰቦች በምንም የእምነት ሕጸጽ የማንወቀስ ነው። በየትኛውም በምንወነጀልበት የሌለንን በቦታውም የለንም። ምንፍቅና የእኛ ክፉ ጠላት ነው። እንደውም ነገ በፍርዱ ወንበር ላይ ስንገናኝ እኛ ፊት እንኳ የመቆምም እንኳ ድል የማይሰጣቸው መናፍቃን ናቸው። ዛሬም በቤተ ክርስቲያን ውስጥ ያላችሁ መናፍቃን፣ በውስጥ በስውር ያነገሳችሁ ተሐድሶች፣ ቅባቶች፣ የመሳሰለውን ሁሉ የካቶሊክ ፍልስፍና በካባ ውስጥ ሸፍናችሁ ይዛችሁ ሕዝቡን የምታስቱት ሁሉ አትጠራጠሩ፣ ለፍርድ እንኳ ወንበር አትቀርቡ። በዚሁ ነው በእሳት የምትጠረጉት። የእግዚአብሔርን ቤት አፍርሳችሁ ለእናንተ የሚራራ ምንም ነገር የለም። ተዋህዶን አጽንተን
የአባቶቻችንን የእምነት ድንበር ስርዓት ህጉን ጠብቀን እናታችንን ወደን አክብረን ታምነንባት ቅዱሳን መላእክትን በፍቅራቸው በምልጃቸው ተደግፈን ተጠብቀን የቅዱሳንን በረከት ምልጃቸውን የቃል ኪዳን ትሩፋታቸውን ተደግፈን ታምነን በብዙ አትርፈን በኢትዮጵያ ትንሣኤ ጽኑ ቃል ኪዳን ጨብጠን ያለን የእግዚአብሔር ሕዝቦች ነን። ብትንቁንም ብትጠሉንም ብታሳድዱንም ይህ ነን እኛ። አንነቃነቅ። ብታሳድዱን፣ በስማችን ላይ ብትዘምቱ፣ የሐሰት ክስ ብትለጥፉ ምንም የምታመጡት ነገር የለም። ሐዋርያት ቢሳደዱ ምን ሆኑ? እውነቱ ሰፋ እንጂ ታሰረ እውነቱ የእግዚአብሔር ቃል አልሆነም። እናንተም ያው ናችሁ። የማትሰሙ ሰዎች የእግዚአብሔር ጠላት ናችሁ። የማትወቀሱ የማትከሰሱ ሆናችሁ ዘላለም እንደ አምድ ቆማችሁ ሕዝቡን እያሳታችሁ መዝለቅ አይቻልም። ስለዚህ ከሳሾቻችን ግን በግብር በተግባር ራሳቸው መናፍቅ መሆናቸውን ያረጋገጡ ናቸው። ከእኛ የለጠፋችሁት ስም እናንተን የሚገልጽ ስም ነው። ምንፍቅናን እናንተ ናችሁ ያነገሳችሁት። ይህን ልትረዱ ይገባል። አለ ማስረጃ አለ እውነት እኛ አንደበታችንን አንከፍትም። ካለው የመናፍቅ መንግሥት ጋር በስውርም በግልጽም አብራችሁ የምትሰሩ ናችሁ። የምትታዘዙ የፖለቲካ ቲያትር የምትሰሩ ናችሁ። በምዕመኑ ገንዘብ የአመፃን ሥራ ለሚሠራ ቤተ ክርስቲያንን ለሚያፈርስ መንግሥት ፈሰስ የምታደርጉ የምትረዱ የምታግዙ ናችሁ። ከድሃው ሕዝብ ሰብስባችሁ ገንዘቡንም ለአመፃ ሥራ የምታውሉ ናችሁ። የሃይማኖት ኅብረት ብለው ከካቶሊኩ ከመናፍቁ ጋር ከእስላሙም ጋር የተባበሩ በጸሎትም አብረው የጸለዩ እነማን ናቸው? እናንተ አይደላችሁ? ጾም የምታውጁ አብራችሁ እናንተ አይደላችሁ? ጸሎት አብራችሁ የምታደርጉ እናንተ አይደላችሁ? የዓለም አቀፍ የሚስጥር ማኅበር የሰይጣን ማኅበር የሚያዛቸው የሚነዳቸው ዓለም አቀፍ የሃይማኖት ኅብረት አባል የተባሉ ሁሉ እናንተም የዛ አባል አይደላችሁ? በግልጽ እየተናገራችሁ አይደለም እንዴ? በሚዲያችሁ ሁሉ በአንድ ልብ በአንድ ሐሳብ መካሪ ዘካሪ ሆናችሁ ከነዚህ የጥፋት እምነቶች ጋር በኅብረት የቆማችሁ አይደላችሁም እንዴ? ታዲያ ማን ነው መናፍቅ? በተግባር ማን ነው ተዋህዶን የገደለ ያፈረሰ በግብር ራሱን የገለጸ? አይደለም? ታዲያ እናንተ ያደላችሁም እንዴ? በቅርቡም የእግዚአብሔር ፍርድ እንደ ጅምሩ እንደ ሶዶም ሕዝብ እንደ ኖ ዘመን ሕዝብ ማንን እንደሚጠርግ የምናየው ይሆናል። አሁን ታዩታላችሁ። ገና በዚህ በጅማሩ ትደነግጣላችሁ። ጅማሮ ነው አሁን እያያችሁ ያላችሁት። ጦርነት ብትሉ፣ ረሃብ ብትሉ፣ ፍጅት ብትሉ፣ ሰላም ማጣት ብትሉ ጅምር ነው ይሄ። በመላ አገሪቱ ላይ የተደገሰው ሁሉ መጥቷል። እንደ ሥራ ትረከበዋል። እንደ ዘራው ታጭዳለ። እንደ ንቀትህ፣ እንደ ትቢትህ፣ እንደ ክፋትህ ተመዝነህ ቀለህ ስትገኝ ለእሳት ትጣላለህ። ይሄ ፍርድ ነው። ቀድሞ መልእክቶች ሁሉ ሲናገሩ መጥተዋል። ስለ ወነጀላችሁን የሐሰት ስም ስለ ሰጣችሁን እውነቱ እኮ አይለወጥም። ዴ እግዚአብሔር እኮ የእውነት ዳኛ ነው። እንደ እናንተ በቃ ፖለቲካ ውስጥ ገብታችሁ ቲያትር ስትሰሩ፣ በገንዘብ ልባችሁ ሲታወር ሲደፈን፣ ለጥፋት አለቆች ስትገዙ፣ በሕዝብ ላይ አመፅ ስትሰሩ፣ ወደ ጥፋት ስትነዱ፣ ለዲያብሎስ ታማኝ ስትሆኑ፣ የሁሉ ስታደርጉ በቃ እግዚአብሔርም አብሮ እንደ እናንተው የሚወድ ይመስላችኋል። ቤተ ክርስቲያን ተሰብስባችሁ ስለ ጨዋችሁ፣ በቅዳሴው ስለ ቆማችሁ፣ በኪዳኑ በሕዝቡ መሃል ስለ ሰበካችሁ፣ መድረክ ላይ ስለ ተውረገረጋችሁ የእግዚአብሔር እውነት የሚቀየር መሰላችሁ? እንዳውም በእግዚአብሔር ላይ አፊዛችኋል፣ አላግጣችኋል፣ እውነቱን ሁሉ አጥፍታችኋል፣ ሕዝቡንም ወደ ጥፋት ሰዳችኋል። ቅድሚያ እናንተ ናችሁ የእሳቱ ቀማሾች። የጠመቃችኋትን ጠላ የምትጠጧት እናንተ ናችሁ።
ምትጋቷት እናንተ ናችሁ። ማንንም አይደለም ቀድሚያ እናንተ ናችሁ። የህዝቡን ህሊና በጥፋት ውስጥ ቀይዳችሁ ወደ ሰዓት የሰደዳችሁ እናንተ ናችሁ። መናፍቅ በተግባር እናንተ ናችሁ። ቤቷን ያስደፈራችሁ እናንተ ናችሁ። የእግዚአብሔርን ቤት የመናፍቃ መዝላ ያደረጋችሁ እናንተ ናችሁ። ምእመኑም ተጠያቂ ነው አብሮ ሆ ስለሚል ፍርዳችሁን ነው የምንነግራችሁ። ይህ ነው እውነቱ። እንግዲህ ዛሬ በስተመጨረሻ ያለኝን ምክር አጠንፍፌ ማሳሰቢያ የምነግራችሁ ለዚህ ነው። ደርሳችኋል፣ በቃ ሳቱ ጫፍ ላይ ነው ያላችሁት። አብቅቷል ሁሉ ነገር፣ መጥቶላችኋል ሁሉ ነገር። ትሰፈራለህ፣ በቃ ግድ ነው። እንግዲህ ለመላ አዳም ዘር በስተመጨረሻ የምናሳስበው ቢኖር መላ አዳም ዘር ወደ መፈጸሚያ ጫፍ ላይ ደርሰሃል። በቃ ደርሰናል። ማንም ከእንግዲህ ወደኛ ወደ ኢትዮጵያ ዓለም ብርሃን ቤተሰብነት መምጣት አይችልም። ቀድመንም ዘግተናል። የተፈቀደልንን በወንፊቱ ተበጠረው በሳቱ ወንፊት ተበጠረው ተለክተው ታይተው በእውነት ተጸጽተው በንሳ የተመለሱትን ሁሉ የተረፉትን ሁሉ ሰብስበናል። እግዚአብሔር ሰብስቧቸዋል። ሊቀ መላእክት ቅዱስ ገብርኤል በተሰጠው ትእዛዝ መሠረት ሁሉን ሰብስቧል። ተመሳስሎ የነበረው በተለያየ መንገድ ከእኛ ጋር ለመዝለቅ፣ ለመሰለል፣ ለማታለል በተለይ ቤተ ክህነት እየላካቸው በእኛ ውስጥ ተሰግስገው በእምነትም በግብርም የቀለሉ በመሆናቸው ልዑል ለይቷቸዋል። ድንግል ለይታቸዋለች። የጸኑት የብርሃን ማኅተብ ተደርጎባቸዋል። ስለዚህ ወደ እኛ ማንም መምጣት አይችልም። በቃ እንግዲህ ባይችልም እግዚአብሔር ባወቀ ግን ራሳቸውን ወደ እግዚአብሔር ጉያ ለመሰብሰብ እንድትጥሩ ይችን የመጨረሻ ምክርና ማሳሰቢያ ትድረሳችሁ እላለሁ። ይህን ስንል ወደ እኛ መምጣቱ የተዘጋ ቢሆንም ባላችሁበት ሆናችሁ በበዓታችሁ በግላችሁ በራሳችሁ ለነፍሳችሁ ስትሉ በእውነት ጽናት ከመጣው ቁጣ ለማምለጥ እንድትችሉ የግል ጸሎት ጾም ይዛችሁ ጠይቁ። ጠይቁ፣ እግዚአብሔርን ጠይቁት። የት ነው የወደቅሁት ብላችሁ ጠይቁ። ቤተ ክርስቲያናችን ምን ትመስላለች? የተዋህዶ ቤታችን በውን የት ነው ያለችው? በፊትስ ምን ትመስል ነበር? አሁንስ ምን ትመስላለች? ማን ነው እዚህ ያደረሳት? እኛስ ለዚህ ሁሉ ውድቀቱም ሆነ ለምኑም ሁሉ ማን ነው ተጠያቂው? እኛስ ማንን? አገልጋዮቹ፣ ጳጳሳት፣ መምህራን፣ አባቶች፣ አስቀዳሶች፣ ምእመኑ በፊት ምን ይመስላሉ? እኔስ ከየት ነኝ? በፊት የት ነው ያለሁት? ምን መስላለሁ ብላችሁ ጠይቁ። እግዚአብሔር የልጅነት ክብር የሰጣችሁ ናችሁ። መብታችሁ ነው መጠየቅ። አባቴ ምስጢርህን ግለጽልኝ፣ የት ነው የወደቅሁት? እናቴ ድንግል ግለጭልኝ፣ አገሬስ ኢትዮጵያ ምን ላይ ናት? ተዋህዶ እምነቴ ምን ላይ ናት? ቤተ ክርስቲያኔ ምን ላይ ናት? ምንድን ነው መውጫው መድኃኒቱ? እሺ በዚህ ሰዓትስ የመጡት የኢትዮጵያ ዓለም ብርሃን መልእክታትስ ካንተ ናቸው ወይ? እውነት ናቸው ወይ? ልቀበላቸው አልቀበላቸው ብሎ መጠየቅ። በዛ የተሰባሰቡትስ ሕዝቦች እውነት ያንተ ሕዝቦች ናቸው ወይ? እኔ ሴት ጋር ነው ያለሁት፣ ስህተት ላይ ነኝ ወይስ እውነት ላይ ነኝ? ስህተትም ከሆንኩ ምን ላድርግ? ምን ልፍጠር? እባክህ ግለጽልኝ ብሎ መጠየቅ። አንድ ሳምንት ሱባኤ ከልባችሁ ብትወስዱ፣ ለአንድ ሳምንት ሱባኤ በቃ ጾም ጸሎት ብትወስዱ፣ በግልህ ውሰድ። ሂደህ አባት ምንትስ እያልክ ከምትሮጥ
በቤት በልፍኝ በርን ዘግተ ሌሊት ቁምና ጸልይ አልቅስ አምባ ጠይቀው መልሱን ተሰማል ሁነቱን ተረዳለ ያባት ይያልክ በየንቱን ከመትሮጥ እሱም ለራሱ ገና በወንጀሉ የሚጠየቀውን አባት ያድነኛል ብለ የምትሯሯጥ ሁሉ አብርሃው ነው መጣፈው ከዚህ ሁሉ ይልቅ ራስንም ለማዳ ቤተክርስቲያንህንም ለማዳ አንተም ለመዳን የሚጠቅምህን ንሳ ለማግኘት ለመጨበጥ ለመዳን ለመሻገር ከጥፋቱ ለማምለጥ ከሳቱ ቁጣ ለማዳን ንሳ ግባ እንባህን አፍስስ ጾምህን ጸሎትን ለማንም አትንገር በግልህ ሶስትም ሆኖ አራትም ትችላላችሁ በግልህም ትችላለህ አንድ ሳምንት በቂ ነው አንድ ሱባኤ ከልብህ በሐናፍስስ ተንበርከክ ጸልይ ይሄን የጠቀስኩልህን ሁሉ ጥያቄ ጠይቅ መንገዱ እንዲገለጽል ብርሃኑ እንዲታይ ከዛውነቱን ከተረዳህ በኋላ ካወክ በኋላ ቀጥ ብለህ በእግዚአብሔር ብቻ ታምነህ ወዲ ወዲያ ሳትል መንገድን ይዘተጓስ ወደኛና አንልህም አንፈልግም ዘክተናል ባለህበት ግን በእምነት መርከም መሳፈር ትችላለህ እግዚአብሔር ሁሉ ማድረግ ይቻለዋል ሎጥን ከሳት አላወጣው ነፍሱን ያስጨነቀ በመሐላቸው የተቀመጠው ሎጥ አልዳነም እንዴ እግዚአብሔር በልጆቹና በሚስቱ መሐል እንኳን እግዚአብሔር አልፈረደም ያንን ሶዶምን ያንን የምናፈቀችውን ሚስቱን እዛው አላስቀራት እሱን ከነልጆቹ ነፃ አላወጣም ከሳት ነጥቆ አላወጣም እግዚአብሔር እኮ ያደርጋል ያወጣችኋል እያንዳንዳችሁ ሰውን አትመልከቱ እግዚአብሔርን ተመልክተ በግልህ አውጀ ቤትን ዘልግ ዘክተ ህልፍኝን ዘክተ ባልና ሚስት ከሆናችሁ አብራችሁ ጠይቁ እሳቱ ሊበላችሁ ጫፍ ላይ ደርሳችኋል አበቃ ጊዜው አብቅቷል ምልክቱ አይታያችሁም እንዴ ዓለም ላይ የሚሆነው በደጃችሁ የሚሆነው ረሃቡ ሊፈጅህ አይደለም እንዴ ጦርነቱ ሊያጠፋህ አይደለም እንዴ በሽታው ሊጠርግህ አይደለም እንዴ ምልክት እየሰጠ ነው እኮ የመጣው ጎርፍ ንፋስ ሲመጣ ድምጹን ቀድመህ ዝናብ ከመምጣቱ በፊት ምንድነው መስማው ዝናብ ከላይ ከመውረዱ በፊት ድምጽ ተሰማ የለም እንዴ ዝም ብሎ እንደመጥቶ ሹሃ ብሎ ይወርዳል እንዴ ያጎሮ መርም የለም ይጮህ የለም መብረቅ ብልጭታ ሁሉ ታይ የለም ይሄው እኮ እየታየ ነው እኮ ላንተም የመጣው ጥፋት ምልክቱ እየታየ ነው ሚደረገው እየታየ ነው ሚመጣው እየታየ ነው ምን አለ ይሄንን የመንግስት ቱልቱላ ያገርን ህይወት ሁሉ ያጠፋ የሚዲያ ጩኸት ምኑን ተተክ እግዚአብሔርን ብቻ ብትፈልግ ምን አለ ምን አለ ወደ እውነቱ ብትመለሱ በቃ እኔ አሁን ለመጨረሻ ጊዜ ነው እቺን ምናገረው ማሳስበው ህሊናዬ እንዲያርፍ ህሊናዬ ይሄ ያመመው ህሊናችን እንዲያርፍ አጠፋፋችሁን ስላየ ነው የመጣውን ቁጣ ክብደቱን ስለምናቅ ያ አስጨንቆን ነው ዛሬ ለእናንተ ይሄንን ምንናገረው እንጂ እኛ መናገር ካቆምን ለእናንተ ቆይተናል አብቅተናል ዘክተናል ኢትዮጵያ ለም ብራን ቤተሰቦች ሰደባችሁን ነቀፋችሁን ተቻችሁን ከቆምን በመሰረት አታናጉንም ምንም ምታመጡትም ነገር የለም እኛ እኮ ብራንን እያየን ነው ብራን እያየን ጨለማ እንመኛለን እንዴ ጨለማ ውስጥ ሆናችሁ ቆማችሁ ኑ ወደኛ እናንተ ሌቦች እናንተ እንዴ መናፍቅ ምን ታስቁናላችሁ በእውነት ታስገርሙናላችሁ እዬ በቲያትር ቤት መድረክ ላይ ወጥቶ ቲያትር የሚሰራ ሰውና እናንተ አንድ ናችሁ እምነትን በቲያትርነት ነው መስሩት እናንተ አትኖሩበትም በእምነት ውስጥ እኮ ይላችሁ ቲያትር ሰራተኞች ናችሁ የምትባሉ ተውኔት በተውኔት ውስጥ ያላችሁ ናችሁ ተውኔት ዓለም ይወጣችሁ ደግና መልሳችሁ እኛን ደሞ ልትወቅሱ ተነሳላችሁ መጀመሪያ የት ነው ቆምኩት ብለ ጠይቅ ምን ልል ለዚህ ለዚህ እንግዲህ ወደኛ መምጫ የለም ብትለምኑም አይሆንም ደሞ ምን እንደምትሉ እንደምትለምኑ ሁሉ እናቃለን ነገ ታዩታላችሁ ሰዓቱ በደንብ አድርጉ ወገባችሁ ጋር ሲደርስ ያኔ ጮህቱ ይመጣል ይሄ ግድ ነው በኖህ ዘመንም ይሄን የተከናወነው
መርከቡን መቧጠጥ አረኑ አድነን ባክ በሩን ክፈትልን በዚህም በዛ ምን ያደርግ እሱ እግዚአብሔር ዘግቶታል በቃ ውሃው ተወ ማጥለቁን ተወ እሳቱ የሶዶም ዘመን እሳት መብላቱን ተወ ስለ ጮሁ ቀረ አልቀረም አስጠለኝ ቢባል ያስጣላ አለ በዛ ሰዓት የለ ማንም የለ ከጀመረ በኋላ ጥፋታችሁ ራሱ ዝምጃ መውሰድ ከጀመረ በኋላ አስፈጻሚዎች እኮ ያኔ አድማጮች አይደሉ ልብ ብላችሁ አድምጡ አስፈጻሚ ያንተን ጩኸት ያንተን ኡኡታ አድማጭ አይደለም በተግባር ፍርድ ቤት ወሰነብህ አፈጻጸም ወጣ ፖሊስ ህግ አስፈጻሚው ክፍል ፖሊሱ መጥቶ ቤትን እንደ ፍርዱ ለመፈጸም ሲመጣ ያንተን ኡኡታ ይሰማል ምንም አይሰማም ቃን ይያወጣ ይወረውራል ከቤቱ አስለቀቁ ከተባለ አውጥቶ ሜዳ ላይ ወረውራል ምክንያቱም እሱም ይታዘዘው ፍርዱን ያዘዘውን ለመፈጸም ነው እንጂ ያንተን ጩኸት ያንተን አቤቱታ አይሰማም በዛ ሰዓት ፍርድ ከጀመረ በኋላ እሳቱ በላያችሁ መዝነብ ከጀመረ በኋላ እናንተን ለማካተት ከወጣ በኋላ አይመለስም የግብጽ ህዝብ ከፈርዖን ጋራ በትዕቢቱ ያ ሁሉ ምልክት ሲደረግለት ከአስር በላይ ምልክት እግዚአብሔር ሲያሳይ ህዝቡ ተጸጸተ የግብጽ ህዝብ ሰማ አልሰማም ከመንግስቱ ጀምሮ እስከ ግብጽ ህዝብ ሁሉም ያዳምጥ የነበረው የጠንቋዎችን ድምጽ በቤተ መንግስቱ ተኮለኮሉትን አዋቂ ጠበብትንን የሚሉትን ምክር ጩኸት ንግግር አይዟችሁ እኛ እናባረረዋለን የሙሴን ሥራ ሁሉ እናፈርሰዋለን ይላሉ የሚሉትን እሱ ነው የሚሰማ የነበረው ሶካር የሚሉትን ጣዖቱን ነበር የሚያዳምጥ የነበረው አይሰማም ነበር የነ ሙሴን ድምጽ የነ አሮንን ድምጽ አይሰማም አያዳምጥም ነበር እንግዳ ነገር ነው አለ እሱ የኖረው ከሶካር ጋር አይሰማም ነበር አራታው ተጣፋለ ቤተሰብ ሁሉ ያልቃል ይሄው ምልክቱ ይሄው አንተም ብታደርግ ነው ይሄው ይሄንን ያረኩ ነው ጭራሽ ፉክክር ጀመሩ እኛም እንደ እግዚአብሔር ምልክት እናረጋለን ዲያብሎስ እንዲህ ነው የሚነዳችሁ ወገኖች ጥፋቱ ይሄ ነው ቀረለት ፈርዖን ልጁንም አጣ የስ የግብጽ ህዝብ ሞት ከነገሰበት በኋላ በቤቱ ሞት ከነገሰ በኋላ ጮኸ ምግሪቱን በሙሉ በጮኸታ ቀለጠ ወአለ ደነገጠ አራንሳልን አለ ማን ያንሳ ማንም ያነሳው እንዴ ፈጻሚዎች እኮ ወጥቷል መላከ ሞት እኮ ታዝ ወጥቷል ምን ማንን ነው የሚሰማው ማንን ያዳምጣል ማንንም ያዳምጥ ልብ በሉ ማንንም አይሰማም ስለዚህ ይህ ከመሆኑ በፊት ነው በቃ ጫፉ ላይ ስለደረሰ የመጨረሻ ስትንፋስ እንንገራችሁ ብለን ነው ይህም ማሳሰቢያ ልናገር ይወደድኩት ይህንን ማሳሰቢያ ሳትንቁ ሳታክፋፉ የቆማችሁበትን አስባችሁ ራሳችሁን ከጥፋት መልሱ ባንዲት የእግዚአብሔር ቃል ይህንን ማሳሰቤን እዘጋለሁኝ እና ደምጠው ወደ ጢሞቴዎስ ሁለተኛው ምዕራፍ 3 ላይ የእግዚአብሔር ኃይለ ቃል እንዲህ ነግረና ነገር ግን ይላል በመጨረሻ ቀን ልብ በሉ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን ወቅ ሐዋርያው ጳውሎስ ለልጁ በመንፈስ ልጁ በእግዚአብሔር እጅግ የሚወደው ጢሞቴዎስን ሲነግረው ነው ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን ወቅ አለ አሁን ልክ እንዳለንበት ነው አሁን ያለንበት የሚያስጨንቅ ዘመን የመጨረሻ ወቅት ነው ወደ ምንሻገርበት ወደ ትንሳኤው ለመሸጋገር የሚያስጨንቅ ሰዓት ላይ መጣናለሁ ቀድማ ገን ደሞ ልብ በሉ ነጻ መተውጣው ከዓለም ሁሉ ነጻ መተውጣው እቺው ኢትዮጵያ ናት
ይሄ ደግሞ በመልእክቱ ቀድሞ ስንት የተነግሯል እንም ሰምታችኋል። ቆጣውም የበረታ የመጣየት ላይ ነው እኛው ላይ ነው። ጣፋጭ ፈረሰች ተወደሰች ተቆረሰች እየተባለ ነው አሁን ይሄ ሁሉ ተሰማላችሁ። ህዝብ ሁሉ በዘር በፖለቲካ በእምነት በምን በምን ሁሉ ተፋጭቶ ተቋስሎ በያቅጣጫው ተበትኖ ያለበት አስጨናቂ ዘመን ውስጥ ነን አይደለንም? የሚያስጨንቅ ዘመን እንዲመጣ ይሄንን ወቅ ነው ያለው። ሰዎች ይላል ይውላ አሁን ምን ናየውን ነው የሚነግረን ሰዎች ራሳቸውን የሚወዱ ይሆናሉና ይሄ እውነት ነው አይደለም? አዎ እውነት ነው። ገንዘብን የሚወዱ ይሄማ ምን ማንኛችሁ ነው የምትከዱት? ይሄንን ማንኛችን ነን ይሄንን የምንከደው? ዛሬ ገንዘብ አይደለም እንዴ አለቃ? በቃ ህይወት እኮ ማለት ገንዘብ ነው። አሁን እኮ በቃ አለቃ ሆኗል። አሁን ገዢ እሱ ነው፣ ገንዘብ ነው። ለገንዘብ የማይሞት የለም። ሁሉ ገንዘብ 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 ብሎ ነው በቃ እየጠፋ ያለው። እና ገንዘብን የሚወዱ ትምክህተኞች፣ አዎ ትዕቢተኞች፣ ተሳዳቢዎች፣ ይሄው ይሄ ምንም እኛማ ልብሳችን ነው። እኛማ ሁሌ እንደተሰደብን ነው። የእምነት መሪ ነን እኮ የሚሉ ናቸው። እንደው በየመድረኩ ተሰብስቦ እኛን ሲወነጅሉን የሚውሉት ሲሰድቡ፣ ሲያጥላሉ፣ ሲያክፋፉ የሚውሉት ለወላጆቻቸው የማይታዘዙ ይሄሳ ወጣት፣ የዘመኑ ወጣት የት ነው ያለኸው? ትታዘዛለህ አሁን ለወላጆች? ራስ አዛዥ ነህ እንደውም እንኳን ልትታዘዝ። የማያመሰግኑ ምንም ብታደርጉለት ትውልዱን እስቲ ይዩት፣ ምንም በጎ ነገር አድርጉለት አያመሰግናችሁ። በብልጠቱ ያገኘው በእውቀቱ በራሱ እናንተን አታሎ ምን ብሎ በዘዴ ያገኘው አድርጎ ይላል እንጂ እግዚአብሔር ይስጥልኝ አመሰግናለሁ የለ። ቅድስና የሌላቸው የምን ቅድስና የት ያቁትና? ሌባ፣ ቀጣፊ፣ አታላይ፣ ነጣቂ፣ ጨካኝ፣ ገዳይ፣ ዘረኛ፣ ደማፍሳሽ፣ በቃ ይሄ አይደለም እንዴ? የምን ቅድስና? የት ያቁታል ቅድስና? ፍቅር የሌላቸው ይሁላችሁ። ማም ከማን ሲፋቀር አይታችኋል? እስቲ አስታርቁ ደግሞ እርቅን የማይሰሙ ይላል። እስቲ ለእርቁጡ የሚሰማችሁ አለ? የለም። ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ይሄ ነው ወገኖች። ይሄ ቃል እኮ ቁልጭ ለዚህ አሁን ላለው ትውልድ የተቀመጠ ቃል። ከዳተኞች ደግሞ በዚህ ላይ ከዳተኛ መጣ፣ መካድ ነው፣ መካሰስ ነው። ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄስ የቤተ ክርስቲያን አለቆቻችን ከታመናችሁለት ታምነንልሃል ከምትሉት እግዚአብሔር እናገለግላለን ከምትሉት ይልቅ ተድላን አደለ የምትወዱት? ገንዘብን አደለም? በዚህ አደለ የሸጣችሁት እግዚአብሔርን? እንደ ይሁዳ ሸጣችሁታል አደል? ያትክዱት። እንግዲህ ያላችሁበት እኮ ነው። አሁን የለበሳችሁት ቀሚስ አያድን፣ ጥምጥሙ አያድን፣ ልብሱ አያድን፣ የጨበጣችሁት መስቀል ነገዳችሁበት አያድን። ተወግዛችኋል በዚህ ላይ በክፉ ስራችሁ። በቃ ግን አሁንም ስላው ተቀምጣችሁ ህዝቡን እየነዳችሁ እያጠፋችሁት ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው ኃይሉን ግን ክደዋል። ይሄ ቁልጭ ዛሬ ያሉትን የቤተ ክርስቲያን አለቆች ራሱ እነሱን አጅቦ የሚጓዘው ምዕመን ሁሉ የሚመለከት ነው። ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮት መልክ አላቸው። ይሄ እውነት አይደለም? የአምልኮት መልክ አላችሁ ኃይሉን ግን ክደዋል። በቃ ከነዚህ ደግሞ ራቅ ራቅ ነው የሚለው። ይውላችሁ ራቅ ነው። እኛ ለዚህ ነው የራቅናችሁ። ዳር ይሆን ነው ለዚህ ነው ራሳችንን ለይተን የራሳችን ቤተሰብ ፈጥረን አባቶቻችን ባቆሙልን ጽዋ ማህበር ተሰባስበን ያችን እየቀመስን እግዚአብሔርን እያመሰገንን ያለ ነው ከእናንተ ክፉ ሥራ ለመራቅ እንጂ። ቤተ ክርስቲያናችንንማ ቤታችን ናት፣ የጋራ ቤታችን ናት። የት እንጥላታለን? ምንጮህ እኮ ለእሷ ነው። መሰብሰቢያችን ተደፈረ፣ እግዚአብሔር ማደሪያ ቤት ተደፈረ፣ ሕጉ ተጣሰ፣ ታቦተ ሕጉ ተደፈረ። ሌላው ይቅር ወገኖቼ፣ እንደው አንድ ምሳሌ ልንገራችሁ። እንደው ከአባቶች ትእዛዝ ከተጣሰው ድንበር ብቻ ልንገራችሁ።
በዓላት ላይ ታቦተ ሕጉ ይወጣል። ሕዝቡን ይባርካል፣ ይገስጻል፣ ይመክራል፣ እልል ይባላል። ታቦተ ሕጉን እስሩ እስሩ ነው እኮ የሚሰበሰበው፣ ሴቱም ወንዱም። በቃ ከተሸከመው ሰው የተሸከመውን ሰው ገፍተው ሊጥሉት ምንም አይቀራቸው፣ ከበውት ያመለጣቸው ቤተ ክርስቲያን መንበሩ ስር ሄደው ታቦቱ የሚቀመጥበት ቅድስቱ ቦታው ላይ ደርሰው እዛው ቁጭ ይላሉ፣ ይተኛሉ፣ እዛው ይሰፍራሉ፣ እዛው ይሳለማሉ። አባቶቻችን ግን ከታቦቱ ሕጉ 40 ክንድ ራቅ፣ ፍራ፣ እግዚአብሔርን ፍራ፣ ፍርሃት ይኑርህ፣ አትዳፈር፣ ክህነቱ የለም፣ ስልጣኑ የለም፣ አንተ አትጠጋ፣ ምእመን ሆንክ አትጠጋ፣ በቃ 40 ክንድ ራቅ ይላል። ታደርጋላችሁ? አይታችኋል? ይህንን እስተው እንዲህ አታድርጉ የሚል እዛው አገልጋይ አይታችኋል? ሰምታችኋል? አለ የለም? የአባቶች ድንበር ተጥሷል። እግዚአብሔር ተደፍሯል። ቤቱ ተደፍሯል። መገልገያው ተደፍሯል። ዕቃው ተደፍሯል። ታቦተ ሕጉ ተደፍሯል። ዝም የሚልህ መስሎሃል? በቃ ስለተመላለስክ ዝም የሚልህ አንተ ሲያስደፈርከው አገልጋይ ዝም የምትባል ይመስላል? የሁሉም እየሰራህ እንደገና ደግሞ ክደኸዋል፣ እንደገናም ክዳችኋል። እናንተ ምእመናን ደግሞ የዚህ ተባባሪ ናችሁ። ይሄ ነው ቃሉ የሚነግር። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን፣ ልብ በሉ፣ በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች፣ በተለይ ሴቶች፣ እውነት እኮ ነው፣ ሴቶችን አባ እንዴ መምህር እንትና ሩጫ ነው በቃ የሚማርኩ ይላል እኮ። የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና በዛ ዘመን፣ ልብ በሉ እንግዲህ በነ ጢሞቴዎስ ሐዋርያው ጳውሎስ በሚናገርበት ዘመን በሚያስተምርበት ዘመን እያኔስና እያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው፣ ልብ በሉ፣ ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህም ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴንም፣ ትዕግሥቴንም፣ ፍቅሬንም፣ መጽናናቴንም፣ ስደቴንም፣ መከራዬንም ተከትለህ ጽና። በዛ ነው በቃ አለቀ አለቀ። ይህ ነው እንግዲህ መመክረው። እኔ ብቻ አይደለሁ ከእግዚአብሔር ቃል ላይ የተመሠረተውን እውነት ነው እየነገርኳችሁ ያለሁት። ይህ እንግዲህ ልታደምጡት ተፈቀዳችሁ ማድመጥ ነው። አንሰማም ካላችሁ ደግሞ ምንም ማድረግ አይቻልም። እንደዚሁ ደግሞ በመጀመሪያቱ የቆሮንቶስ መልእክት ያችን ኃይለ ቃል ሁሉም ያውቃታል፣ ግን በመጨረሻ ማሳረጊያ አድርጌ ልግለጽላችሁ። ምዕራፍ አንድ ላይ ነው ቁጥር 18 ተነስተን እንየው። የመስቀሉ ቃል ለሚጠፉት ሞኝነት፣ አያችሁ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ልብ በሉ፣ ቀደም ብዬ በተናገርኳችሁ ኃይሉን ክደዋል። ኃይሉን የካደ ሰው ምንድን ነው? መስቀሉ ምንድን ነው ለሱ? ሞኝነት ነው። በቃ ልማድ፣ በቃ ዝም ብሎ እንዲሁ ክርስቲያን መስሎ ይጓዝ እንጂ ስሙን ይልበስ ምንም ኃይል የለውም፣ ምን የለውም። በቃ እሱ በእሱ ቤት ምንም ትርጉም የለውም። ግን እግዚአብሔር ምን ይላል? የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ይሄ እንግዲህ ልብ በሉ፣ ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አድርጓል። እስኪ የትኛው ጥበበኛ፣ የትኛው ፕሮፌሰር፣ ሊቅ፣ ጠበብት፣ ላቅን፣ ተመነጠቅን፣ በጥበብ በእውቀት ገሰገስን የሚሉትን ህዝቦች ዓለምን ሁሉ ይዋቸው ውስጥ የሉም፣ ጠፍተዋል። የት አሉ? በእግዚአብሔር ቤት አሉ? በእግዚአብሔር እውነት ውስጥ አሉ? የሉም።
ከነ ጥበባቸው እግዚአብሔር ካንቱ አድርጓቸዋል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ልብ በሉ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን የእግዚአብሔርን ጥበብ ስላላወቀች ነው ይላል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ዓለም በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። አቃ እኛ ጥበብ አልሰበክንላችሁ አይደል? የሰበክነው ምንድነው? ህይወትን ብቻ ነው የተናገረው። እውነትን ብቻ ነው የገለጸው። በዚህ ስብከት በዚህ እውነት መመስከር ሰምተህ ነፍስን መታደን ሆነ አድን። ለመጨረሻ ጊዜ ነግራለሁ፣ ይህም ማሳሰበን በተግባር አውለ ራስን አስመልጥ። አልሰማም ቶ አትስማ። እኔ ከውስጥ የሚሰማኝን ተናግሬያለሁ። የኢትዮጵያ ዓለም ብርሃን ቤተሰቦችን በየግላቸው የግላቸውን ጥረዋል፣ ደክመዋል፣ ተናግረዋል። አልሰማህም። ፈንታው የራስህ ነው፣ ኃላፊነቱ የራስህ ነው። ማንም ወንክ ማንም ያዳም ዘር ኢትዮጵያ ዓለም ብርሃን አላችሁም አላላችሁም በመላው ዓለም ተሰምቷል። በ150 ቋንቋ ውስጥ ተተርጉሞ ተላልፏል። እግዚአብሔር ይመስገን። የበረቱ ልጆች አሉን፣ እንደ ሺህ የሚመነዘሩ ጀግኖች ልጆች አሉን። አድርሰዋል፣ ለሁሉም አድርሰዋል። እግዚአብሔር አሉት፣ ወገኖች አሉት፣ በየቦታው ልጆች አሉት፣ የሚወዳቸው የሚያከብራቸው፣ እንደ አይኑ ብሌን የሚያያቸው ልጆች ሞልተውታል፣ አሉት። አይምሰልህ፣ ቢሊዮን ብትሆን እሱ 10 ካሉት ለሱ በቂው ነው። ሐዋርያት 12 ሆነው ነው ዓለምን ያጥለቀለቁት። ነቢያት በቁጥር ስንት ነበሩ? ያ ሁሉ የእስራኤል ሕዝብ ሲኖር ያ ሁሉ የዓለም ሕዝብ ሲኖር እኮ ነቢያት በቁጥር እኮ 1-2-3 የምትላቸው ናቸው። ሌላ አለ? የለም። እግዚአብሔር በነዛ በጥቂቶች ነው ዓለምን የሚዳኘው፣ የሚሰራው፣ የሚመክረው፣ የሚገስጽ። በቃ ይሄ መጨረሻ ነው። ምክሬን ተግባራዊ ብታደርግ አድርግ። ባታደርግ እንደ ቀደመው ሐሳብህ ጸንተ በዛው በጥፋት ቆመ የምትገፋ ከሆነ ግፋ፣ ቀጥል። እኔ እንግዲህ እዛው ባለበት እንድትድን ነው ምክር እየመከርኩ ያለሁት። እዛው ባለህበት ከእግዚአብሔር ጋር እንድትገናኝ ነው እየመከርኩ ያለሁት። ወደ እኔና አይደለም። እኔ ጋር ማንም ወይም የኢትዮጵያ ዓለም ብርሃን ቤተሰቦች ጋር ማንም የሚያስጠጋ የለም። ተዘግቷል። ይሄ በሩ ዝግ ነው። ያበቃ ጉዳይ ነው። ግን ባለህበት ነፍስን አድን፣ ራስን አድን። ማንም ወንክ ማንም ወደ እግዚአብሔር ፊትን መልስ ነው ምክራችን። ይሄ ነው ማሳሰቢያም፣ ይሄ ነው። ስለሰማችሁ ከልብ አመሰግናለሁ። ለእናንተ ያለኝም ማሳሰቢያ እዚህ ላይ ዘጋለሁ። እንግዲህ ደግሞ ለኢትዮጵያ ዓለም ብርሃን ቤተሰቦች ወደ ትምህርታችን መለስ እንላለን። ለአምላክ